ሰላም ወድና የተከበራችሁ የአቤኒ ቴክ ዩቲዩብ ቻናል ቤተሰቦች እንኳን በደህና መጣችሁ እያልኩ ዛሬ ደግሞ አሪፍ ቪዲዮ ይዤላችሁ መጥቻለሁ። እንዴት አድርገን ፍሪሞ አካውንት መክፈት እንደምንችል ወይም ደግሞ ምንም ሲም ካርድ ሳንጠቀም በውጭ ሀገር ስልክ ቁጥር እንዴት አድርገን እንደምንከፍት ነው የማሳያችሁ። ብዙ ሰዎች ይሄንን እንደሚፈልጉ አውቃለሁ። ኮሜንት ላይም ብዙ ጥያቄዎች ስላየው ነው ይሄንን አይሰራውት። ኦኬ ወደ ቪዲዮ ከመግባቴ በፊት ለቻናሌ አዲስ የሆነ ሰብስክራይብ ላይክ በማድረግ ቀጣይ ቪዲዮ እንዲሰራ ያድርጉላለሁ። ወደ ቪዲዮ እንግባ። ኦኬ ስልክ ቁጥሩን ለማግኘት ወይም ደግሞ ፍሪሞ አካውንት ለመክፈት እነዚህ ሁለት አፕሊኬሽኖች ያስፈልጉናል። መጀመሪያ ላይ ክሮም እና ኢሞ ያስፈልገናል። ክሮም ውስጥ እንገባለን። ይሄው ኢሞ ውስጥ ከገባን በኋላ ሰርች የሚለው ቦታ ላይ ሪሲቭ ብለን -sms.com receive -sms.com እንላለን። ከዛ ሰርች እንላለን። ይሄው እንግዲህ እንዳያችሁ ቀጥታ ወደሱ ዌብሳይት ወስዶኛል። ያው እንግዲህ መጀመሪያ ላይ የፍራንስ ስልክ ቁጥር አለ፣ ዩናይትድ ስቴትስ አለ። ባይ ዘ ዌይ ዩናይትድ ስቴትስ አይሆንም። በዩናይትድ ስቴትስ ስልክ ቁጥር ኢሞ መክፈት አንችልም። ሰከንድ ላይ ደግሞ ስፔን አለ፣ ሩሲያ ፌዴሬሽን አለ፣ የሩሲያ አለ። ሶሪ ይሄው እንዳያችሁት ብዙ እንትኖች አሉ። ስፔን አለ፣ ፖላንድ አለ፣ ዩኬን አለ፣ ዩናይትድ ኪንግደም አለ፣ ፖላንድ አለ። እንግዲህ እስከ መጨረሻ ማየት ትችላላችሁ። እስከ መጨረሻ ሄዳችሁ ማየት ትችላላችሁ። ዩናይትድ ኪንግደም በጣም ይበዛል መሰለኝ። የጀርመንም አለ፣ የእስራኤል አለ፣ የኢንዲያም አለ። እስከ መጨረሻ ማየት ትችላላችሁ። እኛ እንግዲህ በዩናይትድ ኪንግደም እንሞክራለን። አንዱን እንነካለን። ይሄው እንግዲህ እዚህ ጋር ወስዶኛል። ወደ ታች እንሄዳለን። ኦኬ እንግዲህ እንዳያችሁት ከዛ ስንሞክረው ቬሪፊኬሽን ኮድ እዚህ ይገባል ማለት ነው ሜሴጁ። ይሄው ብዙ ሰዎች ይሄንን ስልክ ቁጥር ተጠቅመዋል። ዩርደንት ኮድ ይላል 1100261። እንግዲህ ብዙ ነገር ይጠቅመናል። ለኢሞ ብቻ አይደለም፣ ዋትስአፕ ይጠቅማል። እዚህ ጋር ደግሞ ኢንስታግራም መክፈት እንችላለን። ለፌስቡክ ይሆናል። ወደ ላይ እንመለስና እኛ እዚህ ጋር ኮፒ እናደርጋለን። ስልክ ቁጥሩን ኮፒ እንላለን። ይሄው እንደዚህ መጠቀም ትችላላችሁ። እዚህ ጋር ቁጥሩን መንካት ትችላላችሁ። ያያችሁ ቁጥሩን ስነካ ኮፒ ሆኗል። ወደ ኢሞ እንሄዳለን። ኢሞ ውስጥ እንገባለን። ያው እዚህ ጋር የዩናይትድ ኪንግደም ስለሆነ 44 ነው ቁጥራቸው። ፔስት እንላለን። ስልክ ቁጥሩን ፔስት እንላለን። 44ቱን እናጠፋለን። ኦኬ እንላለን። ኦኬ አልሆነም። ስልክ ቁጥሩን ብሎኛል። በሌላ ስልክ ቁጥር እንሞክራለን። ይሄው እዚህ ጋር ስልክ ቁጥሩን ብለን እንነካለን። ብዙ ስልክ ቁጥሮች አሉ። ከዛ ውስጥ መርጠን እንሞክራለን። እስኪ ሁለተኛ ላይ ያለውን ልሞክር። ኮፒ ላለው እንመለሳለሁ። ወደ ኢሞ እናጥቼ አግሪ። ይሄ መልሆነን እስኪ በሌላ ስልክ ቁጥር እንሞክራለን። እንግዲህ ትንሽ ልፋት ያስፈልጋል። እስኪ በሌላ ስልክ ቁጥር ደግሞ እንሞክራለን። እዚህ ጋር ያው በዚህ እንሞክራለን።
ፔስት ኦኬ ከፊት ያለው አልባራት ባይጠፋም ችግር የለውም። አለው እንላለን። ይሄው እንግዲህ ወስዷል። ቀጥታ ወስዷል። እንትኑን እየጠየቀ ነው ቬሪፊኬሽን ኮዱ። እስኪ ቬሪፊኬሽን ኮድ እንጠብቃለን። እንሂድና እናያለን። እዚህ ጋር አፕዴት ሜሴጅ የሚላል እሱን እንነካለን። ሜሴጃችን እንዲመጣለን እሱን እንነካለን። አሁን እስኪ ሊመጣልኝ አልቻለም ሜሴጅ። እስኪ አሁን ሪፍሬሽ እናደርጋለን። አሁንም አልመጣልኝም። ኦኬ እምቢ ብሎኛል። እስኪ አሁንም በሌላ ስልክ ቁጥር ልሞክር። እስኪ ጓደኞቼ አሁንም እንሞክራለን። እምቢ ሊላችሁ ይችላል፣ ግን ትንሽ መሞከር አለባችሁ እንትኑን ትክክለኛውን ስልክ ቁጥሩ ለማግኘት ማለት ነው። እስኪ አሁን ስልክ ቁጥሩን ወስዶልኛል። ቬሪፊኬሽን ኮድ እንደገባልኝ እስኪ እናያለን። ይሄው እንዳያችሁ ጓደኞቼ ዩር ኢሞ ቬሪፊኬሽን ኮድ እያለኝ ነው። ይሄው ገብቶልኛል። እንደውም ሁለት ነው የገባልኝ 5465። አሁን ይሄኛው ስልክ ቁጥር ይሰራል ማለት ነው። በዚህ መጠቀም እንችላለን። አስገብቼ ላሳያችሁ፣ ሞልቼ ላሳያችሁ ስልክ እንትኑ ቬሪፊኬሽን ኮዱን 5465 እንጠብቃለን። አለው እንላለን፣ ፐርሚሽን እንሰጣለን ለኢሞ ማለት ነው። አሁን እንግዲህ እንዳያችሁት ጓደኞቼ ወደ ኢሞ ወስዶኛል ማለት ነው። ስልክ ቁጥሩን እንትን ብሏል። ስልክ ቁጥሩ ወስዶልኛል ማለት ነው። እንዳያችሁት ፍሪ ኢሞ አካውንት ወይም ደግሞ ፌክ ኢሞ አካውንት በካናዳ ስልክ ቁጥር ከፍቻለሁ ማለት ነው። እንዳያችሁት ምንም ስልክ ቁጥሩ ሳልጠቀም ከስልኬ ሳልጠቀም በውጪ ስልክ ቁጥር እንዳያችሁት ከፍቻለሁ። ኖርማል ነው፣ ሁሉንም ነገር ይሰራል። እንዳያችሁት ከሰው ጋር መጻጻፍ እንችላለን የፈለግነው ሜሴጅ። አሁን እንግዲህ ፕሮፋይላችንን ኤዲት እናደርጋለን። እዚህ ጋር አሁን እንትኑን እንቀይራለን። ፕሮፋይል ፒክቸሩን እንቀይራለን። ያው እኔ ከፋይል አልጠቀምም፣ ለእናንተ ለማሳየት ብዬ ነው። ከዚህ ነው የምጠቀመው። አንዱን መርጣለሁ። ያው እንዳያችሁት ይሄንን መርጫ ያለው አፕዴት አቫታር አፕዴት ብሏል። እንዳያችሁት ቀይሮልኛል። አሁን ደግሞ ስሙን ኤዲት አደርጋለሁ። ምን አይነት ስም ነው በጌታ አይደብራቸውም እንዴ እነሱ? እሺ አቤኒ ላለው አቤኒ ቴክ ላለው ስሙን ወደ ፈለኩበት ቀይራለሁ። እንዳያችሁት ስሙም ተቀይሯል። አቤኒ ቴክ ፕሮፋይሉም ስሙም ተቀይሯል። አሁን እንግዲህ እንደፈለኩበት አድርጌ እንትን ማለት እችላለሁ። እንደፈለኩት እንትን ኢሞ መጠቀም እችላለሁ። ከሰው ጋር መጻጻፍ መላላክ እችላለሁ ማለት ነው። ጓደኞቼ የዛሬ ቪዲዮ እንደተመቻችሁ ተስፋ አደርጋለሁ። ጥያቄውን ደግሞ እንድሰራላችሁ ቪዲዮ ካለ ኮሜንት ላይ አስቀምጡልኝ። በቀጣይ ቪዲዮ እስከመጣ ድረስ ደህና ሁኑ። ቻው።